ይስጥልን ይህ የሳተናው ድምጽ ነው አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ተብቀን ተገናኝተናል ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል አርበኛ ዘመነ ካሴ ላይ በጠቅላይ ሚኒስትሩ የተገጠመው ካሜራ አርበኛ ዘመነ ካሴም ለሶስት ወር ተጣርቶ የተገኘበት የተለየ መረጃ የለም እንደውነቱ ከሆነ መፈታት እንዳለበት የህግ ባለሙያዎች እየተናገሩ ነው የተወሰኑ ያገዛዙ ካድሬዎችም በህዝብ ውሳኔ አርበኛ ዘመነ ካሴም በአስቸኳይ እንዲፈታ ፍላጎታቸውን እየገለጹ ነው ነገር ግን አርበኛ ዘመነ ካሴም ትክክለኛ የትግል ምልክት በመሆኑ ወጣቱ አርበኛ ዘመነ ካሴን እየተከተለ በእኛ ላይ ነሳል በሚል አገዛዙ ሰግቷል አርበኛ ዘመነ ካሴ ጥፋቱ ወጣቱን አነቃንቆ ማንቃቱና ብዙ ተከታይ ማፍራቱ ነው ግርማ ሞገስ መደረቡ ለአገዛዙ ምቾት አልሰጠውም ብዙዎቹ አርበኛ ዘመነ ካሴ ለስለስ ቢልና ከሚዲያ ስሙ መነሳት ቢቆም በቀላሉ ይፈታል ይላሉ አርበኛ ዘመነ ካሴ ደግሞ ከእውነትና ከሐቅ አልሸሽም ፍትህ ከሌለ ትግል ይኖራል ይሄ የሰውነት ባህሪ ነው የሚል የጽና አቋም አለው በስልጣን በጥቅምና በመደለያ ፍጹም የማይቆረጠመው አርበኛ ዘመነ ካሴ ፍጹም ያቋም ሰው ነው ብዙዎቹ ጧት የተናገሩትን ከሰዓት ክደው ሲሸበለሉ አርበኛ ዘመነ ካሴ ግን ከኤርትራ በረሃዎች ጀምሮ ለነጻነት ውሉን እንዳጸና ይገኛል አርበኛ ዘመነ ካሴ በአስመራ ከፕሮፌሰር ብርሃኑ ነጋና ከአቶ አንዳርጋቸው ጽጌ ጋር ግንቦት ሰባት መስርቷል ዛሬ ሁለቱም የብልጽግና ዋነኛ ሰዎች ናቸው በሌላ በኩል የአሁኗ የትራንስፖርት ሚኒስተር ወይዘሮ ዳግማዊት ሞገስና አርበኛ ዘመነ ካሴ ሁለቱም በተመሳሳይ የስልጣን እርከን የወጣቶች ሊቀመንበር ነበሩ ይህ የሆነው ከ12 ዓመት በፊት ነው አርበኛ ዘመነ ካሴ ግን ለወንበር ሳይሆን የኖረ ለነጻነት በመሆኑ ኑሮ በበረሃና እስር እየሆነ ትግሉ ቀጠለ በዚህም ሚሊዮኖች እየተከተሉት አርበኛ ዘመነ ካሴ የነጻነት ድምጽ ሆኖ ቆሟል ወጣቶችና የሲቪክ ማህበራት ዛሬም አርበኛ ዘመነ ካሴ በየለቱ የሚታደስ የሰርክ አጀንዳቸው ብቻ ሳይሆን የትግል ቀይ መስመራቸው ነው ቀይ መስመሩ አርበኛ ዘመነ ካሴ ዛሬም ድረስ በማረሚያ ቤት ሂዶ ለመጠየቅ ወረፈው እየጉድ ሆኗል አርበኛ ዘመነ ካሴ ላይ የሚደነግጠው አገዛዙ አርበኛው ፍርድ ቤት ሲቀርብ ካሜራ ገጥሞ ይከታተለው እንደነበር ሳተናው ደርሶበታል ዳኞች ስለሆነስ ስለቆሙ አገዛዙ ስለማያምናቸው እንደሆነ ሳተናው አረጋግጧል ጠቅላይ ሚኒስትር አብይ አህመድን ጨምሮ የአማራ ክልል ባለስልጣናት አርበኛውን ላይቭ የፍርድ ሂደቱን ይከታተሉ እንደነበር ሳተናው ደርሶበታል በአንዱ ክስ ሲሸነፉ ነገ ምን ብለን እንክሰሰው በሚል እዛው ሆኖ ክስ ያረጋሉ አርበኛ ዘመነ ካሴን ለመክሰስ የቀረበው መረጃ አስቂኝ እንደሆነ የህግ ባለሙያዎች ለሳተናው ተናግሯል ለአራት ወር ሁለት ክፍለ ጦር ተሰማርቶ አርበኛ ዘመነ ካሴን ለመያዝ እየተደረገው ሙከራ ለምን እንደሆነ እስካሁን ግልጽ አልሆነም እስካሁን የቀረበው ክስ በዘመቻው ወቅት አንድ የጸጥታ አካል ተገደለ የሚል ብቻ ነበር በዚህ ክስ አልሳካ ሲል የጸጥታ አካሉ እየተገደለው ለአርበኛ ዘመነ ካሴ በሰኔ 15 ይግባኝ ሊሰጥ ሲል ነው ብሏል እና አንድ ወረቀት ለመስጠት ነው ያ ሁሉ ክፍለ ጦር ዲሽቃ ጠምዶ አርበኛውን የከበበው ሲባሉ መልስ የላቸውም ይህም ሆኖ አርበኛ ዘመነ ካሴ በሽምግልና ሰበብ ከተያዘ በኋላ እንኳን አርበኛ ዘመነ ካሴን በእስር ቤት ለማቆየት የሚያስችል መረጃ አልተገኘም ብሏል የህግ ባለሙያዎቹ በተያያዘ መረጃ ከሰሞኑ በአዲስ የተጀመረው የአፈና ኦፕሬሽን የሚመራው በግርማ የሽጥላ ሲሆን ስምሪት የሚሰጠው ደግሞ ጎርጎራ ላይ መሆኑን ሳተናው አረጋግጧል ከዚህ ጋር በተያያዘ በሰሞኑ አፈና የታፈኑ ፋኖ ጥላውን አበጀና የአርበኛ ዘመነ ካሴ አጃቢ ሰላም እንደሆኑና ገንዶሃ ከተማ ፖሊስ ጣቢያ እንደሚገኙ ቤተሰቦቻቸው ለሳተናው ተናግረዋል ሰላም መሆናቸውን አረጋግጧል ይህንን ሁሉ ዋጋ እየከፈሉት ለአማራ ህዝብ ነውና የአማራ ህዝብ ሊታገል ላችሁ እንደሚገባ ማሳስቧል ሳተ
ساتناو بلاك فتنات من جزي مونت ساتناو لونت ساتنال من جزي مونت فتنات النه يمرجات رات يساتناو مليوش ناتشوم أبراتشون سلوناتشو كلي مسغاناتشن كالبنو ساتناو باديس هكرارم باديس مرجا بليو تنكر كونت لزاقار ودن نانتي درسال بيت سبندنو نفقداتشون مرجاتشن المسلم تاقارو انا مسقنالن ساتناو ينان تولسان Thank you.